እኛ የተሳተፍንበት ሐሳብ የኮስቱም ዲዛይን ነበር ኮስቱም ዲዛይን ማለት እንደ ኢንስፓይሬሽን የወሰድናቸው የኦሮማይ መጻፍን የባሉ ግርማ ነበርና በፊት በ1970ዎቹ የነበረ የመጻፍ ተተረክተን ወደ ፊልም ቢቀየር ገጸ ባሪያቶቹ ምን አይነት ልብስ ሊለብሱ ይችላሉ የሚል ሐሳብ ነበር ሐሳብን የተነሳ ነውና ብዙ ጊዜ ፊልሞች በውጭ ሀገር በጣም ይሰራሉ ወይም ከመጻፍት ወደ ፊልም ብዙ ጊዜ ሲቀየሩ እናያለን እና በእኛ ሀገር ደግሞ እንደዚህ አይነት ነገር የተለመደ አይደለም እና በጣም በሰው ዘንድ ሰርጾ ወደ ውስጣቸው የገባ መጻፍትን ወደ ፊልም ተቀይሮ ቢታይ ምን አይነት ነገር ሊመስል ይችላል የሚል ሐሳብ ነበር የተነሳነበት የደርግ ስርዓት የነበረበት ነው በፍቅርና በጦርነት መሃል ያለ ሁለት አይነት ሐሳብ ነበር ያዝነው የሚሊተሪ ልብሶች ነበሩን በመሃልኛ የሰራናቸው ከዛ በኋላ ደግሞ ያው ፊያሚታ የምትባል ካራክተር አለች ጸጋዬ ከሚባል ካራክተሩ ላይ ከነበረው ጸጋዬ ከሚባል ጋር ፍቅር ግንኙነት የሚኖራት ጦርነትና ፍቅር ምን ሊመስል እንደሚችል በሰዓቱ የሚያተት ነው መጻፍ በዛ ላይ የሚያጠቃለውና እኛ ያንን ነው ፍቅር እና ጦርነትን የሚያሳይ አይነት ነገር ነው የሰራ ነው ማለት ነው ነየኔ ታፈተረት ጀግና ዋ ትበር እና እዚህ በመሳተፌ በጣም እድለኛ ነኝ ትምህርት ቤቱም ዋና ሐሳብ ይመስለኛል አዳዲስ ዲዛይነሮችን የማፍራት ነው በፋሽን ዲዛይንና ከዚህ በኋላም ስንወጣ ወይ ማርኬቱ ላይ ስንሄድ ብዙ እንደዚህ አይነት ሐሳቦች ገና ብዙ ያልተነኩ ብዙ ሐሳቦች አሉ በፋሽን ዲዛይን እኛ እነዛን ነገሮች ያው ለመምላት ነው ያቀርን ያለ ነው አዳዲስ ሐሳቦችንም ያው በዚህ ፋሽን ሾው ብዙ ጊዜ ያገር በቀል ነገሮች ነው ብዙ ጊዜ የዘንድሮ የተካተተውና እኛም ከነዛ ውስጥ ከሀገር በቀል የሆኑ የሥራ ውጤቶች አንዱን አበርክተናል ብዬ አስባለሁ ተነሳተራም ግንና ወጣ ለሀገር ብልጽግና ለወገን እንግዲህ ተወዳዳሪዎችም ተመልካቾችም ብዙ ሊጠብቋቸው የሚችሉ ነገሮች ይኖራሉ ብዬ አስባለሁ ወይ ከዚህ ፕሮግራም የመጀመሪያው ከሁሉም የሀገራችን ክፍል ውስጥ የተወጣጡ ብቁ ሐሳብ ያላቸው ለአገር ለአህጉር ሊጠቅሙ የሚችሉ ዲዛይነሮችን ያዩበታል ወይም ያገኙበታል የመጀመሪያው እሱ ነው ሁለተኛ ልዩ የመዝናኛ አማራጭ ነው የሚሆነው ይሄ ፕሮግራም ምክንያቱም ባህር ዳር ላይ ለሶስት ወር እነዚህ ተወዳዳሪዎች ይቆያሉ በዛው ውስጥ እንግዲህ የባህር ዳርና የአካባቢውን ባህል የቱሪዝም መዳረሻዎችን የሚመለከቱበትም የፕሮግራም አማራጭ ነው ምክንያቱም ባህር ዳር አካባቢ ለጣም እጅግ ውብ የሆኑ ባህሎች አሉ ሙዚቃ አለ የቱሪዝም መዳረሻዎች አሉና እነሱንም የሚመለከቱበት ፕሮግራም ነው የሚሆነው ሌላ በተጨማሪ እንግዲህ ሳቢ የሆኑ የወጣቶችን ዲዛይን ሐሳቦችም ልክ እንደዚሁ የሚመለከቱበት ነው የሚሆነው ተወዳዳሪዎች ከዚህ ፕሮግራም ሊጠብቁ የሚገባው ነገር ትልቁ ነገር ቀደም እንደተጠቀስኩት የመጀመሪያው ዕውቀትና ክህሎት ነው ምክንያቱም 3 ወር እዚህ ፕሮግራም ላይ ለመወዳደር በሚቆይበት ሰዓት ላይ በአገራችን ውስጥ በፋሽንና በዲዛይን ዘርፍ ላይ የረጅም ዓመት ዕውቀትን ልምድን ባካበቱ ምሁራን እየተደገፉ እየተመከሩ ልምድ እየወሰዱ እየተወዳደሩ የሚማሩበት እና የሚደሰቱበት ቆይታ ነው የሚሆነውና እውነት ለመናገር እድሉን ማግኘት ከቻሉ በጣም ጥሩ አጋጣሚ ነው የሚሆነው በእውቀት በክህሎት ራሳቸውን ለማሳደግ ከዛ ባለፈ ደግሞ ኔትወርክ ለማድረግ ምክንያቱም ባህር ዳር ዩኒቨርሲቲ የፋሽን የእውቀት ማዕከል ነው ማለት እንችላለን ትልቅ የትምህርት ተቋም ስለሆነና በዚህ ኢንዱስትሪ ላይ ሊያገኙቸውን የሚገቡ ሰዎችን በሶስት ወር ውስጥ የሚያገኙበትም አማራጭ ነው እና በዚሁ አጋጣሚ ተወዳዳሪዎች ይህንን ፕሮግራም የሚከታተሉ የፋሽን ፍላጎት ያላቸው የዲዛይን ፍላጎት ያላቸው በየትኛውም የእድሜ ክልል ላይ ያሉ ጾታ አይገድበውም ሁሉም ሰው እንዲሳተፍ ጥሪ ለማቅረብ ወዳለሁ የዘመድ ሰላምታ ሲመጣ ደዳ
مردان يا مسلن يسيدنا قيت لبي عم بابنا بزاق وعنا قم نقاري هاي وتي قلوه الشبر نفاري عم بابنا بزاق وعنا قم نقاري Wisdom at the source and Kalibunam Sangana. ከመሰል ተቋማት ጋር በልምድ ልውውጥ የምንሰራቸው ስራዎች ለምሳሌ አሜሪካ ካለ የፋሽን ትምህርት ቤት ጋር በጋራ እንሰራለን ደቡብ አፍሪካ ከሚገኝ የፋሽን ትምህርት ቤት ጋር እንደዚሁም ጀርመን ካሉ የፋሽን ትምህርት ቤቶች ጋር አጋርነቶች አሉን ከነሱ ጋር በጋራ እንሰራለን ይሄ ያው በሴክተሩ በተለይ በፋሽን ዲዛይን ካለም አቀፍ ደረጃ ከሚጠበቀው አንፃር እነኚህ ልምዶች የበለጠ ተቋሙ የተጠናከረ የፋሽን ፕሮግራም እንዲያስኬድ ያግዛሉ ማለት ነው። ተቋሙ በመጀመሪያ በዲፓርትመንት ሌቭል ነው የፋሽን ዲዛይን ትምህርት ክፍል በመክፈት ነው የተጀመረው። ከዛ በኋላ የዓለም አቀፍ ኮንፈረንስ አለን በየአመቱ እናደርገው በዚህ አመት ለ11ኛ ጊዜ አድርገናል። ስለዚህ በዛ ውስጥ አብዛኛውን የተማሪዎቻችን ስራ ነበር የምናቀርበው። ነገር ግን አሁን ከጊዜ ወደ ጊዜ አቅማችንን በማሻሻል የፋሽን ዲዛይን ማቅረብ ጀምረናል። ከአፍሪካና ከውጭ አውሮፓ ካሉ ዲዛይነሮች ጋር ኮላቦሬት በማድረግ የተለያዩ ስራዎችን መስራት ችለናል። ወደፊት ደግሞ ያንን አጠናክረን ልጆቻችን ፋሽን ኢንዱስትሪ የደረሰበትን ደረጃ እንዲረዱ እነሱም አካሄዳቸው በምን መልኩ እንደሚሆን የሚያሳዩ ነገሮችን እንዲማሩ አርገናል። ይሄ በራሱ ትልቅ እድገት ነው። ወደፊት ደግሞ ተጠናክሮ የሚሄድ ይሆናል ማለት ነው። ወደ ውድድሩ ይዘት ስንመጣ በዚህ የፋሽን ዲዛይን ውድድር ለመሳተፍ ማንኛውም ሰው መሳተፍ ይችላል። ፍላጎት ያላቸው ተሳታፊዎች እንደን ፋሽን ላይ መስራት የሚፈልጉ ተሳታፊዎች ከተመዘገቡ በኋላ የመጀመሪያውን የማጣራት ሂደት እናደርጋው በኢንስቲትዩቱ ባሉ መምህራኖች ከዛም ባለፈ እንደን ወቅና ባገኙ ዲዛይነሮች የመጀመሪያው ማጣራት ይደረጋል። 16 ተወዳዳሪዎችን ካጣራን በኋላ እዚሁ በኢአይቴክስ ግቢ ዶርሚታሪ በመያዝ እዚሁ ከኛ ጋር በመሆን ለሶስት ወራት ያክል ከኛ ጋር አብረው ይቆያሉ። በውድድሩ መሃል ላይ በባህር ዳር ከተማ በተለያየ ቦታዎች ቀረጻ እናደርጋለን። የተለያዩ ቻሌንጆች ሰጣቸዋል። ሰው ዳኞች በሚያዘጋጁት መስፈርት መሰረት ያጣራን እንዳለን። በስተመጨረሻም ከ16 ወደ 8 ከ8 ወደ 4 ከአራት ቤስት ምንላቸው ከአንድ እስከ አራት የሚወጡት እንለያለን። በውድድሩም ላሸናፊዎች ዳጎስ ያለ የገንዘብ ሽልማትና ከዛ በተጨማሪም የትምህርት ዕድል ተዘጋጅቷል። በፋሽን ዲዛይን ውድድሩ መክፈቻ ላይ ዘን ተሳተፍ ነው። ኮሌክሽናችን ኤርካ ፒክሎስ በሻማ ይባላል። ቀምጣ ፕሮግራም ላይ ወይ ደግሞ የቀምጣ ስነ ስርዓት ላይ ሲኖር የሚለብሱ አልባሳትን እሱም በሻማ አድርገን ለመስራት ነው የሞከርነውና ያሳየነው። እንደሱም ደግሞ ለመጠቀም ያሰብነው ደግሞ ሴሌብሪቲዎችን ነው። ብዙ ተከታይ ያላቸው ታዋቂ ሰዎችን ነው። ምክንያቱም በጣም ኢንፍሉዌንስ ማድረግ ይችላሉ፣ ብዙ ተከታዮች አላቸው። ያ ማለት ወጣቶች የሚከተሏቸው እነሱን ነው ማለት ነው። ካላብሳቸው ጀምሮ ኤቭሪቲንግ የሚከተሏቸው እነሱን ነው። ስለዚህ እንተና የለበሰችው ልብስ ዋጋው ረከስ ቢልም አሳፈተን ለብሷለ ለምን ስለሚወደድ ወይ ደግሞ እነሱ የሚያርጉት ነገር ማርክስ ለምንፈልግ። ስለዚህ እነሱን በመጠቀም ሻማ የሚባሉን የሀገራችን ፋብሪካ አለ። አክቹአሊ የተጠቀመው ባህር ዳር ውስጥ የሚያመርተው አለ። ወብ የሆነ ጨርቅ አለ የሚያመርተውና እሱ ነው ሻማውን ለኛ ፕሮዳክት የተጠቀመው። ሶ ሴይቶችን በመጠቀም በሻማ ሃይፍ የሆነ ፕሮዳክቶችን ሰፈናቸው መስዋል ያገር ያለ ጀምሩ እንደግሳት ከዛን ያልቱ መሸነጋ ይሁን እንደስታ ከዘነጋ እንደማንረካ ያገር ያለ ጀምሩ እንደግሳት ከዛን ያልቱ መሸነጋ ይሁን እንደስታ ከዘነጋ እንደማንረካ አየዋየውና አየዋየውና ሸሞማና ሸሞማና
ማነሱ እንቱ ይደወል ማንም ቅር እንዳይለው ደሞኛ ያለ ሙዚቃ አይከን ስለነገር ብዙአል ዳንኪራለ እንጂ በዚህ ሙዚቃ ያኖ ታወፍ እዚሁ ብትነቃ ካለን ብለን አው ወይ ተደብቃ ሲማው ሲካለ ለምን ትበቃ ስናውን ተውሽ እኔ ካገሶ ሷማለች እልል ምትለው ትገሳ ደሞኔ ያለ ሙዚቃ ወደ ማነው ብቻለ ዳንኪራለ እንጂ አንድ ውድድር ላይ ማንኛውም ተሳታፊ ሲሳተፍ አንደኛ አሸንፋለሁ ብሎ ነው የሚሳተፈው። በሁለተኛ ደረጃ በውድድሩ ሂደት ውስጥ ብዙ ትምህርቶችን ይማራል፣ ብዙ ቆይታዎችን ያገኛል፣ ብዙ መንገዶችን ማየት ይችላል። ስለዚህ ተወዳዳሪዎቻችን እዚህ ውድድሩ ሲሳተፉ አንደኛው ለማሸነፍ ነው የሚሰሩት ጠንክረው። ባይሆን እንኳን ባያሸንፉ እንኳን የተለያዩ አጋጣሚዎችን መጠቀም ይችላሉ። ልምዱ ከውድድሩ የሚያገኙት ልምድ ራሳቸውን ጠንከር አድርገው የበለጠ ክሬቲቪቲያቸውን ጨምረው እንዲንቀሳቀሱ ያግዛቸዋል ማለት ነው። በዚህ መክፈቻ ፕሮግራም ላይ አቀረበን የነበረው ኮሌክሽን ዲ አፕሊኬሽን ኦፍ ግራፊቲ ነው። የኢትዮጵያ ጥንት የሆኑ ጽሁፎቿ ወይም ቋንቋዎቿ ተጽፈው የተቀመጡባቸውን ዎል አርት የሚባሉትን እነዛን ነገሮች ነው ድጋሚ አምጥተን ለማሳየት የሞከርነው። አሁን ላይ እየተረሱና ለማስተዋወስ እየተቸገርናቸው ያለው ቋንቋዎች አሉ። ኢትዮጵያ አሏት የተባሉ ጥንት ታሪኮቿ ደግሞ የተጻፉት በእነዛ ቋንቋዎች ነው። እምቅ የሆነ ሀብቷ ሁሉ የተጻፈው በዛ ላይ ነውና እነዛን ነገሮች ማወቃችን ደግሞኛ አዳዲስ የሆኑ ሐሳቦች እንድናመጣ ያደርገናል። እኛ ምንድነው ለማድረግ የሞከርነው ልብሶቻችን ላይ እነዛ ቋንቋዎች አሁንም እንዳሉ ስቲል መታየት እንዲችሉ በፓችወርክ አፕላይ አድርገን ለህዝቡ ለማሳየት ሞከረናል። ይሄንኛውን ልብስ የሚለብሱት ሴሌብሪቲዎች እንዲሆኑ ነው ክላይንቶቻችን እነሱ እንዲሆኑ አስበን እየሰራነው። ምክንያቱም እነዚህን ልብሶች ሴሌብሪቲዎች በደንብ ማሳየት ይችላሉ፣ በደንብ ኢንፍሉዌንስ ማድረግ ይችላሉ። በቀላሉ የሆነ ነገር ሲያደርጉ አይካች የሚያደርጉ ሰዎች ስለሆኑ ሴሌብሪቲዎች እነዚህ ነገሮች እነሱ ለብሰው መታየታቸው ድጋሚ እንዲታዩና እምቅ ኃይላችን እንድንጠቀም ያግዘናል ብዬ አምናለሁ። እዚህ የፋሽን ዲዛይን ውድድር መክፈቻ ፕሮግራም ላይ በመሳተፌ በጣም ደስተኛ ነኝ። አንደኛ ይሄኛውን ኦፖርቹኒቲ ቀድመን እንድናየው አድርጎናል። ሌላው ደግሞ እንደ ሞዴልም እንደ ዲዛይነርም እዚህ መክፈቻ ፕሮግራም ላይ በመሳተፌ አዳዲስ ነገሮችን ቀድመን እንድንመለከታቸው አድርጎናል። ግራፊቲ ኮሌክሽን ባቃቸው ሞራል ያንሳል። ሞራል በጣም ቆንጆ ኮሌክሽን ነበር። ስለዚህ በባለሙያዎች ኮች እየተደረጉ ኢቫሉዌት እየተደረጉ በዙር የሚካሄድ እንደ መደበኛ የሆነ ቋሚ የሆነ ፕሮግራም ሆኖ ነው እንዲሄድ የምንፈልገው። ያንንም የምናደርግበት ምክንያት እርስ በርሳቸው በቆይታቸው ወቅት ላይ የሚማማሩት ብዙ ነገር አሉ ብለን ስለምናስብ ባህር ዳር ላይ ከተመው ኢንስቲትዩት ውስጥ በሚገኝ የመኖሪያ ቦታ ላይ ከተመው እንዲኖሩ ነው ማድረግ የምንፈልገው። ያንን ታሳቢ ያደረገም የፋሽን ስቱዲዮ ገንብተናል። ጥሩ የሆነ የፋሽን አዳራሽም ስላለን ሁሉም ነገር ግቢ ውስጥ እንዲካሄድ ነው የምንፈልገው እና ከሌሎቹ ለየት የሚያደርገው ብዙ የኤክስፒሪየንስ ሼሪንጎችን ብዙ ልምዶች የመቀያየርን እና ትሬኒንግ የመውሰድን እድል ያገኛሉ ብለን እናስባለን። ስኬት ውስጥ ከውጭ ላይ መጡ ደግሞ በተለይ በሰፊው የተያዘ ፕላትፎርም ስለሆነ ታስቦበት ታቅዶበት በብዙ ባለሙያዎች ከተለያየ ዳይሬክሽን ወይም ዳይሜንሽን የታየ ስለሆነ ብዙ ዲዛይነሮች ኤክስፖዝድ ይሆናሉ ብዬ አስባለሁ። በተለይም ያው ባህር ዳር ላይ አይታቸው ከሆነ በጣም ብዙ ኢንስፓየርድ የሚያደርጉ ቦታዎች አሉ። በዛ ላይ ደግሞ አንድ ዲዛይነር
ከኢንስፓይሬሽን ጀምሮ የተለየ ፖይንት ኦፍ ቪው ኖሮት አይቶ ወደዛው አይዲያውን ወደ ፕሮዳክት መቀየር የሚችልባቸው ቦታ ብዙ ቦታዎች ስላሉ አንድ የሱ ተጠቃሚ ይሆናሉ ብዬ አስባለሁ። ሌላው ብዙ ጊዜ ዲዛይነሮች እዚህ ኢትዮጵያ ላይ የተለመደው ሞር ይሄ የመፈተን ሂደቱ በዲዛይኒንግ ሂደት ወደ ማርኬቲንጉ ወይ ብራንዳቸውን ወደ ማስፋቱ ወደ ማርኬት ለመግባት የሚፈተኑበት መንገድ ብዙም ፕላትፎርሞች የሉም። ሶ ይሄ አንድ ዲዛይነር ገብቶ ራሱን ፈትኖ ከዛ በኋላ ያለውን ከአንድ እንዴት ነው ከውድድር ውጪ ወደ ኮሚኒቲ እንዴት ራሱን ማሳወቅ ይችላል የሚለውን ዘይን ብራንድ አድርጎ ደግሞ ከኢትዮጵያ ባሻገር በውጪ ደረጃ ምክንያቱም አንድ እንደ ኢንስቲትዩቱ አላማ አንድ የፋሽን ሲቲ የማድረግ ነውና በዛ ውስጥ ብዙ ድሎች ይኖራሉ ብዬ አስባለሁ። ዳኞቹ ወደፊት የሚታወቁ ነው በዚህ ኢንደስትሪ በእውቀት በሙያም በልምድ የተሻሉ ወይም የተሻለ ዝግጅት ያላቸው ሰዎች ናቸው። በውድድሩ መስክ ደግሞ ስናይ የተሻለ አላማውን ቀድሜ የተቀስኳቸውን አላማዎች ማሳካት የሚችሉ አጠቃላይ ደግሞ የፋሽን ኢንደስትሪው የኢትዮጵያ ፋሽን ኢንደስትሪ የሚያድግበት የሚጎለብትበት በዓለም አቀፍ ደረጃ የሚታወቅበት ወይም የሚመራበትን መንገድ አቅጣጫ የሚያስይዝ ይሆናል ማለት ነው ውድድሩ። እንግዲህ 60 ዓመት ደርሰናል። በሚቀጥሉት 10 ዓመት ከዛም 15 ዓመት እንግዲህ በ75ኛ ዓመት ኢዮቤልዩን ሲያከብር ዩኒቨርሲቲው በአሉን ፕሮግራሞች ከዚህ በበለጠ ፕሮግራሞቹን በማስፋት ከዛም ደግሞ በዚህ ፕሮግራም በፋሽን ዲዛይን ፕሮግራም በሌሎቹ ፕሮግራሞች የምናወጣቸው ምሩቃን የሥራ ተቀጣሪነታቸው አሁንም እንዳለ ነው። ከዚህ በላይ ሴክተሩ ላይ ለውጥ በሚያመጣ ደረጃ በተቀራርበን ካሉምናዮቹም ጋር በመስራት ሴክተሩ ላይ ለውጥ በሚያመጣ ደረጃ የተጠናከረ የተማሪዎች አሉምናይ ተስስር በመፍጠር በጣም የተነቃቃ የቢዝነስ ኢንኩቤሽኑ ተጠናክሮ እዚሁ ጀምረን ኢንኩቤት አድርገናቸው የቢዝነስ ሐሳባቸውን አጠናክረው ወጥተው ኢንዱስትሪው ላይ በስፋት ለውጥ በሚያመጡ ደረጃ ግራጁዌቶቻችን ተጽዕኖ ይፈጥራሉ። የፋሽን ኢንዱስትሪውም ለኤክስፖርት ማርኬቱም በሴክተሩ ላለ ኢኮኖሚ መነቃቃት ከፍተኛ አስተዋጽኦ አሁን ከምናደርገው በላይ እናደርጋለን የሚል ከፍተኛ እምነት አለ። እንደ ኢትዮጵያ ፋሽን ኢንደስትሪ ደግሞ አንድ ስቴፕ ከፍ የሚያደርግ ነው። ኢትዮጵያ ውስጥ አብዛኛው ሰፊ ነው ያለው ብዙ ፋሽን ዲዛይነር የለምና ይሄ ትክክለኛ ፊልድ እንደሆነ ፕሮፌሽን እንደሆነ በዩኒቨርሲቲ ደረጃ በዲግሪ ፕሮግራም በማስተርስም እንደሚሰጥ ይሄን ያህል ትልቅ ዋጋ ያለው ነውና ብዙ ጊዜ እንደ ሰፊ ነው የሚታየውና ይሄንንም ኢንደስትሪ ከፍ ያደርጓል። አሁን ላይ ደግሞ የኢኮኖሚ ኢንደስትሪ የቴክስታይል ኢንደስትሪ ነው። አሁን ኢንፎርሜሽን ኤጅ እንደሚባለው የተለያየ ነገር እንዳለ ቴክስታይል የሆነ ያልተበላበት የሚባል አይነት ነውና በደንብ እዚህ ላይ ቢሰራ ጨርቅ በደንብ ብዙ ገንዘብ የሚያስገኝ ነውና እንደ ሀገርም ኢኮኖሚን ሰፖርት የሚያደርግ ነገር ነው። ታገደብ ለፍላጎት ይሳት ሲሳት እኔ ወቅትን አበጀን ዘመን ፋፈ ገበሬ ሲሞራል ስለኒ ቆንጆ ኮኔክሽን ነበር ያቀረበው ስለነሮቻችን ኤልቲ ባህር ዳር ከተማ በጣም ሰላማዊ ሆነች ከተማ ነች። ከየትኛውም የኢትዮጵያ ኮርነር ላይ የተሻለ አንጻራዊ ሰላም ያለባት ከተማ ነችና ከዛ በተጨማሪም ግቢያችን በጣም ደስሙ ሰላማዊ የሆነ ግቢ ነው ያለንና ግቢ ውስጥ ከተማው ነው የሚኖሩትም የሚሰሩትም የምንለው ለዛ ነው በመክንያት ነው። ስለዚህ ምንም አይነት የሴኩሪቲ ስጋት ይኖርባቸዋል የሚል ሐሳብ የለንም እኛ። ሁሉም ነገር እዚሁ ግቢ ውስጥ ነው ስለሚሰሩ ማለት ነው። ከዛም በተጨማሪ ወጥተውም ቢንቀሳቀሱ ምንም አይነት የጸጥታ ችግር የማያጋጥማቸው እና ምክንያቱም ባህር ዳር አሁንም ሰላም ሆነች ከተማ ስለሆነች ማለት ነው። የዚህ ውድድር መዘጋጀቱ ዋነኛው ጥቅም ምንድነው? አዲስ የሆነ ማርኬትን እንድናይ ያደርገናል። አዳዲስ የሆኑ የዲዛይን ፈጠራዎችን እንድናይ ያደርገናል። ክሪኤቲቪቲዎችን በብዛት እንድናይ ያደርገናል። በዛ ላይ ደግሞ አዳዲስ ካስተመሮችም እንዲመጡ ያደርጋል። በየአካባቢው የሚገኙ ወጣቶች እንደዚህ አይነት እድሎችን ደግመው ላያገኙ ስለሚችሉ ይህንን እድል መጠቀም ለራሳቸው አንድ ሌቭል መጨመር ነው። ስለዚህ ይህንን እድል ተጠቅመው ቢወዳደሩ ጥሩ ነው ባይ ነኝ።
በዚህ የፋሽን ዲዛይነሮች ውድድር ላይ ውድድሩን ቢቀላቀሉ ያው እንደተለመደው ሌሎች ውድድሮች ላይ እንዳሉት የተለመዱ አይነት እንትኖች አይደሉም ያሉትና አንድ ከቻሌንጆቹም አንጻር ስታያቸው እኛ ከመናቀው ወይም ከዚህ በፊት ከተዘጋጁ ዝግጅቶች ወይም ውድድሮች እንዲህ በኢንዲቪዲዩአልም በግልም ወይም በድርጅትም ከሚዘጋጁት የተለዩ ነገሮችን ሊያገኙ ይችላሉ። ለምሳሌ እንደ አንድ እንደ ኢንስቲትዩት ባህር ዳር ዩኒቨርሲቲ አሁን ኢአይቴክስ በጣም ትልቅ በሆኑ ትሮች በኮንፈረንሶችም ለ11 አመታት ያክል ያደረጋቸው ከዛ የወሰዳቸው ልምዶች አሉ። ሶ ከዛ መነሻነት በማድረግ ለዲዛይነሮች የሚሆኑ ወይም ደግሞ ስራዎቻቸውን ወይም ራሳቸውን ሊያስተዋውቁ የሚችሉባቸው ነገሮች በደንብ አቅዶ ስለሰራባቸው ሞር እዚህ ላይ መሳተፋቸው አንደኛ ቲም በቲም የሚሰሩበት ቲም ስፕሪትን አሳድገው ከእንደገና በራሳቸውም ራሱ ጠንክረው ላይክ ከተለመደው ከሎካል የዲዛይኒንግ እይታችን ወጣ ብለው በኢንተርናሽናል ደረጃ እይታቸውን አስፍተው ሊሰሩባቸው የሚችላቸው ብዙ እድሎችና ብዙ እንደ ስልጣናዎችን ማለት ይችላል። አንድ ዲዛይነር በከተማረበት በልምድ ሊሆን ይችላል ወይም ደግሞ በብዙ ለምሳሌ ባህር ዳር ዩኒቨርሲቲ ለ4 አመታት ሊማሩ ይችላሉ። እዚህ ውድድር ላይ ተምሮ ጨርሰው ቢመጡ አዲስ እንትን ነው የሚለው ከተማርከው የተለየ ብዙ ፐርስፔክቲቭ ልታይበት የምትችላቸው ብዙ ጥቅሞች ያገኛሉ ብዬ አስባለሁ። ሌላው ደግሞ ባህር ዳር እዚህ መተው በተለያዩ ቦታዎችን አይተው አይዲያዎችን ወደ ዲዛይን መቀየር ወይም ደግሞ ወደ አንድ ሐሳብ በአይምሯቸው ላይ ሐሳብ ወደ ፕራክቲካል ወደ የሚጨበጥ ነገር መቀየር የሚችሉበት ለየት ያለ ትምህርቶችን ወይም ደግሞ ሂደቶችን ያያሉ በያስባለውና ሶ ያንን ቢጠቀሙ መጨረሻ ላይም የማሸነፍ እድሉ ሁሉም ሰው አሸንፋለው ብሎ ነው የሚመጣው። ሶ የማሸነፍ እድሉን ካገኙ ለተለያዩ ስራዎቻቸው ራሳቸውን ፕሮሞት የሚያደርጉባቸው ፕላትፎርሞች ይዘጋጅላቸዋል በያስባለው። ሶ በተቻለ አቅም ራስን መፈተን ራሱ አንዱ በትልቁ ነገር ነውና መተው ራሳቸው የሚፈትኑ ያሉበትን ደረጃ ቢያዩ ትልቅ ጥቅም ያገኛሉ በያስባለው። በአሁን ሰዓት ላይ ለዚህ ውድድር ብቻ አገልግሎት የሚሰጥ የፋሽን ስቱዲዮ አዘጋጅተን ጨርሰናል። አንድ ስቱዲዮ ሳይሆን ሌዘር ፕሮዳክት ለብቻ ቢኖር ራሱ ሌዘርን ሊያገዝ የሚችል ሌላ ስቱዲዮ አዘጋጅተናል። ስለዚህ ሁለት ስቱዲዮዎች ይኖራሉ ብለን እናስባለን። አንደኛው ስቱዲዮ ሙሉ በሙሉ ተጠናቋል። ሁለተኛውም ለሌዘር አይነት ፕሮዳክቶች የሚያገለግሉት ደግሞ እሱም በቅርቡ ተጠናቆ ወደ ስራ ይገባል ብለን እናስባለን። የዶርምተሪ አገልግሎት ተወዳዳሪዎች በመጡ በማንኛውም ሰዓት ከተው የሚጠቀሙበት የዶርምተሪ አገልግሎትም አዘጋጅተናል ማለት ነው። ስራቸውን ከሰሩ በኋላ ለህዝቡ ወይም ለዳኞቹ የሚያቀርቡበት ትልቅ አዳራሽ ራሱን የቻለ ሀገሪቱ ውስጥ የሌለ ትልቅ የፋሽን አዳራሽ አለን። ስለዚህ የአካባቢው ማህበረሰብ መጥቶ የሚታደምበት የሚገመገሙበትም ትልቅ የፋሽን አዳራሽ ቋሚ የፋሽን አዳራሽም አለን። ተወዳዳሪዎቻችን ምንም የአገልግሎት መጓደል አያጋጥማቸውም። ከማረፊያ ቦታ በተጨማሪ የመመገቢያ ቦታም ይኖራቸዋል ማለት ነው። ስለዚህ እዚሁ በቅርቡ የምግብ አገልግሎት የሚያገኝበት መንገድ ተመቻችቷል ማለት ነው። የፋሽን ኢንዱስትሪው ብዙ ባለድርሻ አካላት አሉት እንደሚታወቁት። ከእነኚህ መካከል የሚመለከታቸው በዘርፉ ያሉ ኢንዱስትሪ ሚኒስትርን ጨምሮ ገቨርንመንት አካላት አሉ፣ ኢንዱስትሪያሊስቶቹ ወይም ባለሀብቶቹ አሉ በዚህ ዘርፍ የተሰማሩት፣ አካዳሚ አሉ፣ የሪሰርች ተቋማት አሉ። በቴክስታይል በቆዳ ዘርፍ ሪሰርቹን የሚደግፉ በሪሰርች መንግስትንና ኢንዱስትሪዎቹን ሰፖርት የሚያደርጉ መሰል ተቋማት አሉ። እኛ ደግሞ በአጭር ጊዜና በረጅም ጊዜ በማስተማር ዘርፉ በምርምርና በማህበረሰብ አገልግሎቱ እንሰራለን። ከነኚህ አካላት ጋር በመደጋገፍ እነሱ ጋር የጎደለው እኛ ጋር ያለው፣ እኛ ጋር የጎደለው እነሱ ጋር ያለውን በማድረግ ሴክተሩ ላይ ተጽዕኖ መፍጠር በሚያስችል ደረጃ ከነኚህ አጋሮች ጋር በቅርበት እንሰራለን። አሁንም እየሰራን ነው። በተማሪዎች ኢንተርንሺፕ፣ በስታፍ ኤክስተርንሺፕ መምህራን በወቅቱ ከደረሰበት ቴክኖሎጂ ከኢንዱስትሪው ችግር ጋር እንዲለማመዱና ከዛ ያንን ደግሞ በተማሪዎቻቸው በመምህራን ሪሰርች ችግሮቹ እንዲፈቱ ለሴክተሩ እድገት አመላካች የሆኑ ስራዎች እንዲሰሩ በቅርበት ከአጋር አካላት ጋር እንሰራለን። ይህን በማድረግ የበለጠ አቅም እንፈጥራለን፣ የተሻለ ኢንዱስትሪው ላይ መነቃቃትን መፍጠር እንችላለን ማለት ነው።
ስለዚህ ውድድሩ ሲታሰብ ፕላትፎርሙ የተታሰበበት መድረክ መጀመሪያ በደንብ ታይቶ ሴፍቲው ሴኩር መሆኑ ለታሰበለት ዓላማም ለማሳካት ምቹ መሆኑ ታይቶ ነው። ስለዚህ በተቻለ መጠን ተወዳዳሪዎቻችን ያለ ምንም ስጋት ወደዚህ ውድድር እንዲመጡ እኛን ቀርበው እንዲያነጋግሩን እኛ መረጃ መስጠት ካለብን አስፈላጊውን መረጃ እንደምንሰጣቸው ማሳወቅ ፈልጋለሁ። ሌሎችም ተሳታፊዎች ይሄንን ፕሮጀክት መደገፍ የሚፈልጉ ይሄን ውድድር አብሮ መጓዝ ከኛ ጋር የሚፈልጉ ሰዎች ከተወዳዳሪዎቻችን በተጨማሪ እንዲሳተፉ በዚህ ጥሪ እናቀርባለን። አንደኛ የሚወዳደሩት የዚህን ዙር ቤስት ዲዛይነር የሚለው አዋርድ ነው ሊወስዱ የሚችሉት እና ይሄ በራሱ ትልቅ እድል ነው። ምክንያቱም ይሄንን ውድድር ሊሳተፉ ይችላሉ ብለን ከምናስባቸው ተወዳዳሪዎች መካከል ነው እነሱ የሚመረጡት። በዚህ ቆይታ ውስጥ ቅድም ለመናገር እንደሞከርኩት በጣም ብዙ ቴክኒካል ሰፖርቶች ይኖራሉ፣ ብዙ ባለሙያዎች አሉ እኛ ጋ፣ ዲዛይነሮችም እያፈሩ ያሉ ምሁራን አሉን፣ ከነሱ ብዙ ኤክስፒሪየንስ ይወስዳሉ። ከዛ በተጨማሪም እርስ በርሳቸው ብዙ ልምዶችን ይቀስማሉ ብለን እናስባለን እና ይሄ ልምድ መቅሰም ደግሞ ወደፊት ህይወታቸውንም ሸፕ ሊያደርግ ይችላል ብለን ስለምናስብ ይሄ ትልቅ ፕላትፎርም ነው ብለን እናስባለን። ከዛ ውጭ ሽልማት አለ፣ እንደማንኛውም ውድድር ሽልማት ይኖራል። ሽልማቱ ደግሞ ምናልባትም የወደፊት ፊቸራቸውን ሸፕ ሊያደርግ ይችላል ብለን እናስባለን እና እነዚህ ነገሮች አሉ ብለን እናስባለን። ያ ሁላችንም እንደምናገረው የቴክስታይል የፋሽን የሌዘር ዘርፉ አሁን ሰዓት ላይ በጣም ብዙ የሰው ኃይልን በመቅጠር ብዙ የሥራ ዕድል በመፍጠር ትልቅ ሚና እየተጫወተ ያለ ነው። ይሄ ደግሞ የሀገሪቱን ኢኮኖሚ ወደፊት ከመምራትና ከዛ በተጨማሪም ደግሞ ብዙ የሥራ ዕድሎችን በመፍጠር ትልቅ ሚና እየተጫወተ ያለ ስለሆነ ባለሀብቶችም ሆኑ ሌሎች አገር አካላት እንደማንኛውም ባለድርሻ አካል ይሄንን ፕሮግራም ስፖንሰር ያደረጉ ለሀገር ኢኮኖሚ ከፍተኛን ኮንትሪቢዩሽን ያደርጋሉ ብለን እናስባለን። ከዛ በተጨማሪም ደግሞ የሥራ ዕድልም የመፍጠር ሁኔታ መቻቻሉ ሁሉም ተቋም ሲቋቋም ኮሚኒቲ ሪስፖንሲቢሊቲ አለበት፣ ሶሻል ሪስፖንሲቢሊቲ አለበት። እንደ ተቋምኛ ይሄ አንደኛ ከፕሮፌሽናችን በተጨማሪ ሶሻል ሪስፖንሲቢሊቲያችንም ሆኖ ነው እንደ አርቲስትም እንደ ኢአይቴክስ እንሰራለን ብለን እናስባለን። ስለዚህ ሌሎች አገር አካላትም ይሄንን ሶሻል ሪስፖንሲቢሊቲ ተወጥተው ጥሩ ዲዛይነሮች ወደፊት መጥተው ሀገሪቱ የምትፈልገውን ዲዛይነር በአለም አቀፍ ደረጃ ተወዳዳሪ የሆኑ ዲዛይነሮችን አውጥተን የሀገራችንን ስም ሊያስጠሩ የሚችሉ እውቅ ዲዛይነሮችን እና ለኢኮኖሚውም ደግሞ ከፍተኛ ሚና መጫወት የሚችሉ ዲዛይነሮችን እንድናወጣ ትብብር እንዲያደርጉልን እንሞክራለን። በዚህ ፕሮግራም ላይ ደግሞ ይሳተፉ ብዙ የማስታወቂያ እድሎችን ያገኛሉ ብለን እናስባለን። ከብዙ አገር አካላት ጋር የሚገናኙበት መንገድ ይፈጠራል ብዬ አስባለሁ እና ራሳቸውንም ምርታቸውንም እያስተዋወቁ ሀገርን ማገዝ ነው እና ወደዚህ ሴክተር ላይ መጥተው እንዲያግዙን ጥሪ ማስተላለፍ ነው። በመቀጠል የሚቀርብላችሁ የሌዘር ኮሌክሽን ነው። የመጨረሻ ኮሌክሽን ነው የሚሆነው። Yeah.
በዚህ ባይነቱ ልዩ የሆነ ፋሽን ዲዛይን ውድድር እንድትወዳደሩ ችሎታችሁን እንድታሳዩ ከዚህ በፊትም የፋሽን ፍላጎት ያላችሁ ሰዎች በሙሉ እንድትወዳደሩና ብቃታችሁን እንድታሳዩ ያው ባለው በጉዞ ሁኔታ ደግሞ ጥሩ የሆነ ነገሮችን እንድታሳልፉ ጋብዛለሁ። አሁን በመቀጠል የመጨረሻው ሲፕ ምቀርብላችሁ ይሆናል። ለዲዛይነሮቻችን ለሞዴሎቻችን ሞራል ስጡልን እባካችሁ። ቻችን እስካሁን ድረስ አብራችሁን በትግስት ስለቆያችሁ ከልብና መሰግናለን። እንዴት አገኛችሁት? የ4ኛ አመት የፋሽን ዲዛይን ተማሪዎች ውጤት ነው። ከልብና መሰግናለን።